መጀመሪያ አንድ ልጅ ወለደ ሁለተኛ ወለድኩትም ያው 3 ወር ላይ ያው በራሱ እግዚአብሔር እንደፈቀደ ነው ነው ሁለተኛ ጊዜ ደግሞ በሰላም ከወለድኩ በኋላ ጉበቷና ባንጀቷ መሃል ክፍተት ተፈጥሯል ተብሎ ኦፕሬሽን ሲያረጉ ነው ሪፈራል ሆስፒታል ያረፈችው ልጅ ሰኔ 13 ላይ ነው ወለድኩት 25 አረፈች ኦፕሬሽን ሲደረግ ማለት ነው ልክ እንደማቂ 3 ሰዓት ሰርጀሪ ነው የተሰራችው ልጅ እና ሲተሰራ አልሞተችም ነበር ከተሰራች በሳምንቱ አረፈች ወይ ጌታ ወይ እንዴት ይሻለኛል ብዬ በቃ መጀመሪያ እያለቀስኩ ነበር ሳኒያና ናሴን እያለቀስኩ እናሳለፍኩት ሐምሌውንም ሲመጣ ልክ ግቢውን እንደገባው ቃሉ ወደ እኔ መጣ ወላጅ ሳፍ ነው ማለት አሚን የሚል ቃል ነው ጭንጋፋ ተሰበረ ካምቦል አይሰራም በዚህ ዘመን 2007 ተብሏል እኔ ተቀበልኩት መሬት ይዤ ነው ተቀበልኩት እዛን ሰዓት ልክ ከተቀበልኩ በኋላ መጨረሻ ላይ ለበሽተኞች ሲጸልይ ነበር መስፍን ዛሬ ኢየሱስ ክርስቶስን 12 ዓመት ደም የፈሰሰችው ሴትዮ ኢየሱስ ክርስቶስን ጫፍ ነክታ ነው የዳነችው ዛሬ እኔ ደግሞ በእምነት መስፍን ነካዋለሁ ብዬ መስፍን ሲከታተል ነበር በዚህ በኩል ሲጸልይ በዛ በጣም እንትን ነበር በሽተኞች በጣም ብዙዎች ናቸው በነሱ መሃል እንደምንም ሆነ ሆኜ ተጋፍቼ ልብሱን ያስኩት ባጸልይልኝ ልብሴን አጥቻለሁ ያሰኩት የሆነልኛል አልኩ እሺ ለጌታ ከደም በላይ ታጭጫለ ከዛም በኋላ እህቴ ምን ላግዝሽ አለኝ መስፍን አልኩት እኔ ያኔ ሆስፒታል እንድታከራትቼ ነው የወጣሁት ሰኔ ወር ላይ አልኩት ምን ሆነሽ ነው አለኝ እንደዛ ልጅ ወልጄ ኦፕሬሽን ተደርጋ እንደዛ ነው የሞታችሁ ስልክ ሲደውልልኝ ለምን ኦፕሬሽን ሳትደረግ ይዘሽ አትመጪም ስትለኝ አይ እኛ ኦክሲጅን ነቅለን አንሰጥም ብሎኛል ዶክተሮቹ አልኩት አሁንስ አለኝ አሁን አረፈች አልኩት አሁን ምን ላግዝሽ አለኝ እንድትጸልይልኝ ፈልጋለሁ አልኩት ያዘኝ አሁን ልጅ የለሽም ወይስ አለሽ አለኝ አንድ ልጅ አለችኝ አልኩት አሁን ያለችው ልጅ ወንድ ነው ሴት ነው አለኝ ሴት ናት ያለችኝ አልኩት አሁን ወንድ ልጅ ተወጃለሽ ብሎ ሆዴን ያዘኝ ከዛም በኋላ ወደ ቤት ሄድኩት በእምነት ተቀብዬ ከዛም በኋላ ከአንድ ወር በኋላ ጽንሱ ቀረ ሲመረመር ነፍሰ ጡር ነሽ አሉኝ አሜን መስፍንን ጌታ ይባርክ ማለት ልጅ በወድሽ ውስጥ እንዳይቀመጥ የተሰራሽ ነገር ነበር በሚግብ ተጋብዤ የበላሁት ነገር ነበር እሺ ብዬ ከዛ ጸለያለሁ ካሁን በኋላ ያ መንፈስ ተመቷል ወንድ ልጅ ካሳውን የሚባለው ልጅ የዛሬ አመት ይዘሽ ትመጣለሽ
ሰኔ 25 ያቺ ልጅ አረፈች ሰኔ 25 እነን አንጥቶ ሰጠኝ ጌታ ክብሩ ለእግዚአብሔር